Happy birthday, happy birthday, turn up for your birthday. Name is Selekan. كناتش بورسا كلجنة شاستو جنزة بستش تاكل شو يسافر يبر مرام مواشت ايشان سلام ود بيت سبو تشاچن دمن كو ياتشو برقامي تغنى انتنال زاري انگدي بزي ملك نمتانو من دنو يوردين سرپريز لمن عرقاتنو زاري اسكي سرپريز عرقات ستولين سلانة برانو ناكن زاري بتام يدبرين نگر كيان ناداگي يلوم زاري بتام ياسدبرو نگر سونو نگر گن يسوام لدت الفوال تتالتن بنبر بسات سلنبر لدتوا على كبرنا بنبرنا كيك بتشات تقرصنا gift listات ستوت على listات بيجي سلاس سبكونا نانتم دمو surprise أرجعت سلالة تشوي subscribe يا در رجعت شنغدي أبرا شنكو يبيت سوتشي يا متن سلالج ورا لدر سالج تلونا غير لماذا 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 مرحبا انا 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 برو يا سويلاش بدك شو بدك شو بدك شو بدك شو بدك شو بدك شو بدك
አልጠበቅኩም ነበር። ደግሞ ያው እንደት ያካውም ቢሆን ወይም ለስለስ ወይ ከዛ በፊት ቢሆን ገምት ነበር፣ ግን ሳልጠብቀው ነው በቃ ድንገት ሰርፕራይዝ ያደረገኝና እንደዚህ ቁም ነገረኛ ባል እንዳለኝ አላውቅም ነበር። እንዲህ ይሄው እኮ የምር እስቲ ችል አድርገ ልጅ ዘይንን እንኳን የገዛችልሽ እጅግ ትንሽ ናት። የትንሽ ልጅ ገዝቶልኝ እኔ ምን አውቃለሁ ታዲያ። ይህ እኮ ሴት ነገር ያምርብሻል። ድ ቤተሰቦች እንዲህ ውብ አድርገሃል፣ ግን ሚስቴ እንደዚህ ቆንጆ ናት እንድል ነው ያደረገች። የምር ነኝ አክቹዋሊ እንደዚህ ልደት ካከበርኩ በጣም ቆይቻለሁ። የምር እንደዚህ በቃ እንትን አድርጎ ነው ያከበረኝ። ጓደኞቻችን አለመኖራቸው ትንሽ ቀዝቀዝ አድርጎታል፣ ግን ይሁን ምንም ማለት አይደለም። እኛ ለእኛም በቃለን ነው የሚባል። የምር በጣም ነው ደስ ያለኝ። ይህ በጣም ደስ ያለኝ። አመሰግናለሁ በጣም። እኔስ ግን አላማረብኝ። ውድ ቤተሰቦች እሷ ለብቻ ሆነ ትኩረት፣ እኔ አላማረብኝም። እውነቱን እኔን ለመምሰል ነው መሰለኝ ሽክ ብላ። ማን ይበልጣል ግን? ውድ ቤተሰቦች አሁን ፍረዱ፣ ማን ይበልጣል? ማን ነው ቆንጆ? ምንም ፍርድ የሚያስፈልገው ነገር አይደለም፣ ግልጽ ነው። የምር አሁን ቁረሽ የኔ ታድዬ ምናለ ቁረሽ መጀመሪያ ክብሪት ይለኮሳል። በነገራችን ላይ እሳት ነገር ሲነድልኝ ብዙ ጥሩ አይደለሁኝም። ላይነድ ይችላል። ንፋሱ እኮ ነው። Happy birthday. Happy birthday. Turn up for your birthday. It's your birthday. Happy birthday. እንግዲህ ውድ ቤተሰቦች እኛ ሩቅ የምናስብ ሰዎች ነው አይደል? በቂ ልደት ነው እና ትልቁ የቀለበት ፕሮግራም ይኖረናል። መቼ እንደሆነ ባናቀን እግዚአብሔር የፈቀደ ቀን እግዚአብሔር የፈቀደ ቀን እንግዲህ አንድ ቀን አይደል ይሳካል ብለን ተስፋ እናደርጋለን። ማነው ጾሙ መጀመሪያ ስፔሻል ሰርፕራይዝ እንደወደድሽ ተስፋ አደርጋለሁ። ሰርጋችንን ውድ ቤተሰቦች እየተጣላን ሸራተን እናድርገው ሂልተን እናድርገው ጸብ ላይ ነን። እኔ ባለ አራት ስታር ካሬ ነው እያልኩ ነው። እሷ ደግሞ ለምን ባደግንበት መሰረት ነው መሆን ያለበት ድንኳን ጥለን ነው የምንደግሰው እያለች ምና ቦታ አድርጉ በድንኳን ወይስ ባለ አራት አንቺ ለእኔ ሳሰጭኝ ነው አጉርስኩ ለምን በስርዓት እንደ ድርሻ አልፈልግም ድርሻ ይስጭ ስላጉርስ እሺ ላጉርስ እንጂ ምን አይነት አሰራር ነው ደግሞ? ጠብቂኝ ወይኑ ይቀዳ ሀይልዬ እንደዚህ አድርጎ ልደቴን እያከበረልኝ ነው። እና በቃ አሁን እዚህ ቁጭ ብዬ ራሱ እያሰብኩ ነው። በቃ ሀይልዬ ልደት እንዴት አድርጌ ነው ማከብርለት? እኔ ብዬ ሱፍ አልፈልግም። ማርያም እንዳትገዥልኝ፣ ማርያም እንዳት ይህ ወድ ቤተሰቦች፣ እኔ ሱፍ የሚባል እንዳትገዥ። ለዚህም ጨንቆኛል። እንኳን አይወድም ሱፍ። በቃ እንደውም ለማስጀመር እንዲሆን ለየት እንድናረግ እስኪ ትንሽ ጨፍሪ ማርያም እንደዚህ የምር ውድ ቤተሰቦች እኔ እንደዚህ አስደስቻታለሁ። አንድ ዘፈን አንድ ጭፈራ የምር አንድ ዘፈን አንድ ጭፈራ ዘፈን መቶ ነው ከሰማ ስማ በቃ መጥሽ አንዴ ስጠይቀኝ ይሻለ ማለት እሺ በቃ ይሻለ ማለት ነው። የዘፈን ዘፈኑን ካልቻልሽ ተነሽና ጨፍል ማረም አትሰማሽ ተነሽ ዘፈን ያጨፍል በቃ ዘፈን ተከፍቷል አሉ ትግረኛ ካልሆነ ሄደሽ ታጎሻለሽ። አሁን እንግዲህ እንጎራ
እና ድብ ቤተሰቦች ደስ ብሎሻል ወይ ተስፋ አረጋለ ባቀኝ እና ድብ ቤተሰቦች የሴት ቀሚስ ነው ዋጋው ቀሚስ አይደል ስንት ገዘው በኋላ እንዳወራለን ኧረ ዋጋውን ተተጋገርኩ ድብ ቤተሰቦች ፍታት ነው የምትሉ ለኔ ለኔ ዝም ብዬ መረደ ለዚህ አጋጣሚ ያው እንግዲህ እሺ እስቲ ዮርዲ ወደፊት ምን አይነት ጥንድ ምን ነው የሚመስልሻል? ለመመኘት ስራል ያዝልቀል ያቆየን የምንድን ይባላል? ያው ለደን ያክብዳል እንደዛ ተብሎ ሰው የሚመኘው ስለዚህ ያው ምኞቴ እሱ ነው በቃ እንደምናስበው ትልቅ ደረጃ ላይ ደርሰን አሪፍ ቦታ ላይ ሆነን እናንተንም ያዝናናን እየቀጠልን ውድ ቤተሰቦቼ በዚህ ቪዲዮ ላይ ከሰርፕራይዝ በላይ ከእናንተ አንድ ነገር እንጠብቃለን ኮሜንት ላይ ላይክ በቃ ስራ ይሄኛው ነገር ቢሻሻል ይሄ ነገር ቢስተካከል እንትሉትን ነገር አስቀምጡልን የምር በተቻለን አቅም ካለን አቅም አንፃር ያው ነገሮች በጣም ከባድ ቢሆኑ ካለን ነገር አንፃር አሻሽለን ለመምጣት እንሞክራለን አይደል ይርዲ 5 አመት ከተጠናናል ይበቃል 5 አመት ከተጠናናና 5 አመት ፕሮፖዝ እስኪያደርገኝ ቆየና በ10 አመታችን እንገባለን እና ጥሩ ጊዜ ነበር በጣም ደስ አለሽ? አዎ በጣም በጣም ደስ አለኝ። ኩኪስም አለን በነገራችን ላይ። ውድ ቤተሰቦች አሁን ግን የምር መጠየቅ እንፈልጋቸው 3 ጥያቄዎች አሉ እሷን። 3 መሰረታዊ ጥያቄ መጠየቅ እፈልጋለሁ። እዚህ በፊት ልደትሽን እንደዚህ ማናከሩ ያቃ? ጥያቄ 1 ረረረ ብቻኛ ልኝ ይያለ ለይን ሳከብር ማናከብር ያቃ? አንተ ምን ለማልፈልገ ጓደኞች አሉኝ እኮ ቤተሰቦች እስቀል አቆ ተከብሩልሽ ያቃል ይሄ ሰው በይ ያው እነሱ ለምናገር እንደዚህ ስፔሻል ሆላ ያቃ ግን ያቃ ያው ታክብር ያቃለው ላይክ ያቃ ጓደኞቼ ምናም ብዙ ጊዜ ሰርፕራይዝ አረጋኛል ግን ይሄ ለኛ በቃ ይሄ ደስ ይልሻል በጣም አከሱ ስለሆነ በተለይ ሁለተኛ ጥያቄ ማለት ከናትሽ ቡርሳ ከልጅነትሽ አስቶ ገንዘብ ውስጥሽ ታቀልሽ ይሳፈል የምር ማራመን ማሸታ ይቻል እሺ በቃ ጥያቄ ነው አንቺም ሶስት የፈለግሽው መጠይቅሽ ትናስ ብሎ ይነበሩ ነው ከልጅነትሽ አስቶ ለበረዶሚውን ለምንም ሰርቀሽ እንደዚህ ያረጋ ያለፈ ያለ አይመስለኝ ምንም አዲስ ነገር አይደለም ስለዚህ ሰርቀሻል አልሰረኩኝ ወስጃለሁ ከናትሽ ቡርሳ ሳጣቅ ድምጹን ወስደሽ ይሄ አባባሉን እንቀይራለን ሰርቄ ሳይሆን ወስጃለሁ በቃ ያገኘውትን አስቻሉ ለስለም ነገር እኮ እናትሽ ሳይቁ ወስደሽ እኮ ሳላስፈቅድም ቢሆን ገዝቻለሁ አሁን እኔ ከምን ያልፋል ብስኩት ብገዛበት መስረቅ ነው እኮ አብሮዬ ድሮ አቁምልኝ ሌባ ምን ይሰራልኝ የምሬን አልፈልግሽም ሌብነት አይለቅም ደግሞ የእጃ መላ አይለቅም የማቁም ወቅት ውድ ቤተሰቦች እንዴት ነው መዛለቀ እጅ ከእናቷ ቡርሳ ገንዘብ ትወስዳለች ምንድን ነው ትናስ ማልከኝቶ ሊደፋይ ነው በነገራቸው እንዲህ ሌባ ተሸክሜ ነው ምኖሩ እኔ እኮ ከኪሴ 10 20 እያለ ይጎላል ምንድነው ላለው ማነው ይያለው በነገራችን ላይ እሱ ደግሞ አስቡት ሊያረጋው የሚችለው ነገር በቃ ያወጣል ምሽጣን ተማቃል እሺ ሌላስ ሶስተኛ ጥያቄ ውድ ቤተሰቦች ሶስት ይሄ በጣም ከባድ ጥያቄ ነው እኔ ውጭ ልሄድ ነው ብልሽ ምን ታረጋለሽ ሲስተላወር ምን ተምታው በስራት መመለስ አትሄድም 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 አይሄድም መልስ ይሄ ነው አይሄድም ፈጥሽ እየጠጣሽ እየጠጣሽ የለም ውድ ቤተሰቦቻችን ለእናንተ ጭምር እና ደስ ብሎሻል ይሄ በጣም ነው ደስ ያለኝ እና ውድ ቤተሰቦቼ ደስ የሚል እንደሆነ ተስፋ አረጋለሁ እንግዲህ እንደዚህ አይነት እንደኔ አይነት ባሊስታችሁ ከማለት ውጪ ምን ማድረግ ይችላል አሜን እንደኔ አይነት ባሊስታችሁ ለምን ተልቀሽ ኪው ነው ነሻል ዛሬ ያዘኝ በጣም አሰማኝ ቆንጆናለሽ ግን ውድ ቤተሰቦች ጥሩ ቀሚስ ይገዛላችሁ ይመስለኛል አዎ በጣም እንተብሎ ቀሚስ ነው አምላክ እና ውድ ቤተሰቦች ጥሩ ነገር ነበርን ብዬ ተስፋ አረጋለሁ ወድሻለሁ ግን ማለት ነው ኃይል ያንድ ነገር እንዲያረጋግጥ ይፈልጋል ያው ብዙ ነገር አገኘኛል ግን አሁን ተነስተው በቃ ምን ስታውን ድብ ቤተሰቦች ሳምልን ይያላችሁ ነበርና ለምን አልሰማችሁ የምር
አንዴ ካሜራ ነው ካንፈር ውድ ቤተሰቦች ሀገራችን አይፈቅድ አረ ባህላችን ቱፊታችን ባህል ቱፊታችን ምናምን አይፈቅድም ካንፈርሳም እንዳትል በዛ ላይ ሳንገባ አይቻለም እንደዚህ እኛ ደግሞ ድንግሎች ነን በቃ እኛ ደግሞ ቤተሰቦች በተክሊል ለምንገባ ህግና ስርዓቱን ያገራችንን ጋይድ ላይ እንጠብቀን ምን ነው ሰዎች ነንና ግንባራውን ግን ስማታሉ የምር ዛሬ አልሰምሽም በልደትሽ ቀን መቼ ነው ቆይ መጀመሪያ እሺ ውድ ቤተሰቦች የምር Thank you.